ሰላም ተናስተልን ውድ የሃዲያ ሚዲያ ሃውስ ቤተሰቦች እንደምን አላችሁ? የአማርኛው ዝግጅታችን ጀምሯል ማለት ነው። ዛሬ ምን ወያየው ከላይ በቶፒክ በጻፍኩ ተረስ ነው። በጣም ጠቃሚ ውይይት ይሆናል ብዬ አስባለሁ። እናም ተካፍዬ ከነበረው ከአንድ ሀገራዊ ውይይት አኳያ አንዳንድ ነገሮችን አካፍላችኋለሁ ማለት ነው። እንኳን እንደና መጣችሁ። በሚዲያ በሶሻል ሚዲያና በሜንስትሪም ሚዲያ አጠቃሞች አሁን እየደረሰ ባለው የሀገራዊ ምርጫ መረጃዎችን ከመዘገብ አንፃር ሀገራዊ ቀጣይነትን ወይም የሀገርን ቀጣይነት ያለውን የሀገር ግንባታ ረን ከማድረግ አንፃር ሚዲያ ያለው አስተዋጽኦ እነዚህን እንዳስሳቸዋለን ማለት ነው። ሚዲያ የሀገር ግንባታን ከማሳረጥ ወይም ደግሞ የሀገር ግንባታን ከመጎተትም ሆነ ከማፍጠን አኳያ ትልቅ አስተዋጽኦ ያለው ነው። በዚህ ላይ ግን ሁለት አይነት ሚዲያዎችን እንመለከታለን። ሜንስትሪም ሚዲያ እና what we call social media የምንላቸው እነዚህን ሚዲያዎች እንመለከታለን ማለት ነው። ሞስት ማኒፑሌት የሚደረገው የቱ ነው የምለውን እንመለከታለን። ሚዲያዎች ሴኩላር መሆናቸው ምን ያህል ነው፣ ገለልተኛ መሆናቸው ነገር ምን ያህል ነው የምለውንም እንመለከታለን ማለት ነው። እንግዲህ whether we go to United States, Europe, and currently in Africa and some other parts of the world, ሚዲያ ትልቅ ተጽዕኖ እያሳደረ የሰዎችን ሀሳብ እያስቀየረ ውሳኔዎች እንዲሰጡ ወይም እንዳይሰጡ እያደረገ አንድ ነገር እንዲሆን ወይም እንዳይሆን ውሳኔ እንዲሰጥ የማድረጊያ አቅም ነው ሚዲያ። ይህንን እናውቃለን። ይህንን በጥቂቱ በሶሻል ሚዲያ ተመልክተናል። ከያለንበት አካባቢም ጀምሮ በሚዲያ ካምፔን በማድረግ ወይም ዘመቻ በማድረግ አንድ ነገር እንዲሆን ወይም እንዲቀር ሲደረግ እየተመለከተን ነው። ምን ያህል ሚዲያ የሰዎችን ጭንቅላት ድራይቭ ማለት አምን ወደ አንድ አቅጣጫ ዙሮ አንድን ውሳኔ እንዲወስኑ ፕራይም ሙቨር እንደሆነ እየተመለከተን ነው። ስለዚህ አሁን ሀገራዊ ምርጫ ቀርቧል። ተወደደን ተጠላም በሁሉ ፓርቲ ተቀባይነት ያለው ላይሆን ይችላል። ነገር ግን ምርጫውን አምኖበት ካርድ ተቀብሎ በፍላጎት የሚሆን በገባው ልክ ሊሆን ይችላል፣ በተገደውም ሊሆን ይችላል። ምርጫ ለመምረጥ በተዘጋጀው ህዝብ ላይ ከምርጫ ጋር ተያይዞ ሚዲያዎች ሶሻል ሚዲያ እና ሜንስትሪም ሚዲያ ሊሰራ የተዘጋጀውን እየሰራም ያለውን ዘገባ ከምርጫ በፊት እና ከምርጫ በኋላ ባለው እንመለከታለን ማለት ነው። ከዛ በፊት ግን አሁን በኦንላይን ያላችሁ ገዙ አዲሴ ኑራሞ አየለ ኮሜንት አረጋችሁን ነው ማየውና እንኳን ደህና መጣችሁ ለማለት ፈልጋለሁ። ወርቅነሽ አባተ እንኳን ደህና መጣሽ። ማይ ቶፕ ፋንስ ተካ ፍቅሪ፣ ገዟሴ፣ ተረፈች ሰቱ፣ አላዛር ሀባይቱ ሙዋተኮ እንኳን ደህና መጣችሁላችሁ። ሀባይቱ ሙዋተኮ ይያለው ሁላችሁንም እንቀጥላለን ማለት ነው። ለምንድን ነው ሶሻል ሚዲያና የሶሻል ሚዲያ ተጠቃሚም ሆነ መረጃ አሰራጭ መረጃ ተቀባይ ህዝብ ሶሻል ሚዲያን ከሚኒስትሪ ሚዲያ ወይም ከመንግስታዊ ሚዲያ በላይ ሶሻል ሚዲያ ነው ማህበራዊ ሚዲያ ማለት ነው። ፌስቡክ፣ ዩቲዩብ እና ሌሎችንም ፕላትፎርሞች ለምን ይጠቀማል ማለት ነው እንመለከት። በአንድ ውይይት አንስቼ ነበረውን ሐሳብ እዚህ ባጋራችሁ ጀጅ ታደርጉ ይሆናል ማለት ነው። ሽራንጎ እንኳን ደህና መጣ። ሚኒስትሪ ሚዲያዎች መንግስታዊ ሚዲያዎች ተጠርነታቸው ላለቃቸው ነው። አለቃቸውን የሚያስደስት ነገር ነው የሚያደርጉት። አለቃቸውን የሚያስከፋ ነገር ማድረግ ቢፈልጉ እንኳን አያደርጉም፣ እድልም የላቸው። ሜንስትሪም ሚዲያ ግን አለቃው መረጃን ለጣፊ ነው። በጽሁፍ መልክ፣ በቪዲዮ መልክ፣ በፎቶ ወይም በኢሜጅ መልክ፣ በግራፊክስም ሊሆን ይችላል። የምለጥፍ አካል ነው አለቃው፣ ለራሱ አለቃ ማለት ነው። መስፍን ጥሞሮ፣ ታምራት አበበ፣ ጌታውን አባይቱ ዋተኮ እንኳን ደህና መጣችሁ። አዎ ተጠፋፍተናል። የኔትወርክም ጉዳይ የሆነ በስራ ጫና ምክንያት ነው ላይቭ እንደ በፊቱ ቶሎ ማንገባው ማለት ነው። ዛሬ በገባን
ጊዜ አሁን ባለን ጊዜ ግን አብረን በቆየንበት ሰዓት እነዚህ ነገሮች ዲስከስ እናደርጋለን ማለት ነው። አሁን ወደ አነሶትሹ ጣልቄ መግባት ሲጀምር ሰዎች ለምንድነው ማህበራዊ ሚዲያ ላይ የአክቲቪስት ሮል የሚጫወቱት የአክቲቪስትን ሚና የሚጫወቱት? ይሄ በአማርኛ ሰሞኑን በተተረጎመ ትርጉም የአንቂዎች ማህበራዊ ፖለቲካዊ ኢኮኖሚያዊ አንቂዎች በሚል ስም የታወቁ ነው። ሰዎች በብዛት አክቲቪስት ሲሆኑ በሙያቸውም ካለሙያቸውም አክቲቪስት ሲሆኑ የተመለከተን ነው። ሰዎች በተለያየ አጋጣሚ ከሚኒስትሪ ሚደልክ ሶሻል ሚዲያን እየተጠቀሙ የተመለከተን ነው። የዚህ ምክንያት ምንድነው የሚለውን ብዙ ፋክተሮች ቢኖሩም አንድ ሁለት ለመጥቀስ ያህል አንደኛ ሚኒስትሪ ሚዲያው ተደራሽነቱም ጥቂት ነው። በመቀጠል የሚያስተራጫቸው መረጃዎች የተወሰነ አካልን ወይም ገዢን ወይም አለቃን ለማስደሰት ብቻ ሳይሆን የአለቃን ፈቃድ መፈጸም እዛው ሲያለበት ነው። የአለቃን ፈቃድ መፈጸም አለቃን የሚያስደስት የአለቃን ዊል መፈጸም ስራ ነው የሚሰሩት። ይሄ ህዝባዊ ቅቡልነት አይኖርም ማለት ነው። ከዚህ የተነሳ ህዝብ ያለ ገደብ መረጃ የሚያገኝ ወደሚያገኝበት ሶሻል ሚዲያ ያቀናል ማለት ነው። በዚህም ፌስቡክ ላይ ዩቲዩብ ላይ ቴሌግራም ቻናሎች እና ግሩፖች ላይ ዋትስአፕ እና ሌሎችን ፕላትፎርሞች እዚህ ሀገራችን ላይ ባንጠቀማቸው በጣም ብዙ ማህበራዊ ፕላትፎርሞች አሉ መረጃ የማህበራዊ ሚዲያዎች አሉ ማለት ነው። ዛሬ ላይ የሚኒስትሪ ሚዲያ በተለይ ከኢትዮጵያ አቋስን መለከት ከገዢው ፓርቲ ከብልጽግና ፓርቲ ጋር ትልቅ ቁርኝት ያለው ነው ናቸው ማለት ነው። ትልቅ ቁርኝት ያላቸው ናቸው እነዚህ what we call ministry media of the country የኢትዮጵያ መንግስታዊ ወይም ህዝባዊ እንበላቸው ሚዲያዎች ዋልታ ባል ኢቢሲ ባል ፋና ባል አለቃቸውን ለማስደሰት አለቃቸው ብልጽግና ነው ወይንም ብልጽግና ፓርቲ የሚመራው አገረ መንግስት ነው ይሄንን ለማስደሰት የሚያደርጉት እንቅስቃሴ እንዳለ ተመረከታላችሁ ይሄንን ተመረከታላችሁ ማለት ነው። በዚህ ሁኔታ እነተኛ መረጃን ከእነተኛ ምንጭ በእነተኛ ቅርጽ ይዘግባሉ ወይ? ትግራይ ላይ የተከሰተው ነገር መመልከት እንችላለን። የትግራይን እነት የተቀበልነው ከሀገር ቤት ሚዲያዎች ሳይሆን ከውጭ ሚዲያዎች ነው። ከሀገር ቤት ሚዲያዎች ሳይሆን የትግራይን እነት ትግራይ ላይ የተከሰተውን ሰብአዊ መብት ጥሰት ያንን አረመኔያዊ ድርጊት በቪዲዮም በመረጃም ስለኛ ሀገር አንድ ክልል ወይም በእኛ ሀገር በገዛ ሀገራችን በአንድ ክልል ስለተፈጸመ ጉዳይ መረጃዎችን የተቀበልነው ግን ከውጭ ሚዲያዎች ነው። የኢትዮጵያ ሚዲያዎች የዚህ ሀገሪቱ ላይ በሀገራችን በአንድ ክልል ስለተፈጸመ ወንጀል መረጃው ሳይኖራቸው ቀርቶ ነው ወይ የሚል ጥያቄ ጠየቃችሁ እንደሆነ መረጃው በመሙላት እንደምኖራቸው ሙሉ መረጃ እንደምኖራቸው ግልጽ ነው። አንደኛ መረጃውን መዘገብም አይፈልጉም በቪዲዮም በፎቶም ማያዝም አይፈልጉም። በተደጋጋሚ የሚነገረው እንደሰማችሁት መከላከያን ከጀርባው ወጥቶ ጁንታ ምናምን የሚባል ብቻ ነው እንጂ የሚነገር ከመከላከያው የሌለ ከጁንታው የሌለ ከምን የሌለ ተራ ግለሰብ ወጥቶ መግባት ብቻ የሚፈልግ ዘይት ገዝቶ ጎመን ገዝቶ ጋዝ ገዝቶ ኦኬ ቡና ገዝቶ ቆሎ ገዝቶ ወደ ቤት የሚመለስ ትምርት ቤት የምትሄድ ህፃን ገበያ ነግዳ ጉልት ቸርችራ የምትተዳደርናት እነዚህ ሲገደሉ እነዚህ ሲደፈሩ እነዚህ ላይ ከፍተኛ የሆነ ሰብአዊ መብት ጥሰት ሲፈጸምባቸው የሀገራችን ሚዲያ አልዘገበም የውጭ ሚዲያ ሲዘግብ ነው የሰማን። ከውጭ ሚዲያ ነው እነዚህ መረጃዎች እነዚህ ቪዲዮዎች ተቀበልናቸው። ለምን እንደና ሲኤንኤን አልጀዚራና ሌሎችም የዘገቡትን ነው የተቀበልን። ስለ ሀገራችን ጉዳይ ከሌሎች ሀገራት ሚዲያዎች መረጃ እስኪናገኝ ድረስ የደረስንበት ምክንያት ምንድነው? የሀገራችን ሚኒስትር ሚዲያዎች ተጠርነታቸው ለብልጽግና ፓርቲ ለሚመራው የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ወይም የብልጽግና ፓርቲ የኢትዮጵያ ሀገረ መንግስት እየመራ ያለ ብልጽግና ፓርቲ እነዚህ ሚዲያዎች እንዲህ ያሉ በአልጀዚራና በሲኤንኤን አይነት ሚዲያዎች የተዘገቡ እነቶችን ቢዘግቡ የሚደርስባቸው መከራ ከዘፊት በአድግ ምናቆ አይነትና ከዛም ይከፋል ይሆን ይችላል። እነቱን ቢዘግቡ
do you think that and ABC ላይ ወይ ፋና ላይ ወይ ዋልታ ላይ ሄዶ ትግራይ ላይ የመከላከያ ሰራዊት እናቶችን ደፈረ ብሎ በዛግብ ምንም ከሰት ይመስላችኋል? ምንም ይፈጠር ይመስላችኋል? ጻፉልኝ። ምንም ይፈጠር ይመስላችኋል? Do you think that ምርጫ ጊዜ የብልጽግና ፓርቲ ምርጫን አጭበርብሮ ለማለፍ እንዲ ያደረገ የሚል ዘገባ ፋና ብሮድካስቲንግ ሲሰራ ሳሉት እስቲ ኢቢሲ ሲሰራ ሳሉት እስቲ ይቻላል? ኦፍ ኮርስ ለኢዜማ ይሰራል፣ ለኢሶዴፓ ይሰራል፣ ለተለያዩ ፓርቲዎች ስለተለያዩ ፓርቲዎች ይሰራል። እንዲ ያለ ማጭበርበር ቢከሰት፣ የተለያዩ ወንጀሎች ቢፈጸሙ፣ ጥፋቶች ግልፈቶች ቢከሰቱ ቢስተዋሉ እነዚህን ይዘግባል። ግን የብልጽግና ፓርቲ ተወካዮችና ያው የብልጽግና ፓርቲ እጩዎች ሊሆኑ ይችላሉ፣ ተወካዮች ሊሆኑ ይችላሉ፣ ሌሎችም የብልጽግና ፓርቲን ሊያስተች በሚችል መልኩ ስህተት ቢሰሩ ይሄንን ሜንስትሪም ሚዲያ ላይ ይዘግባሉ ወይ ብለህ ብትጠይቅ ኮምፕሊትሊ ኖ፣ ማይቻል የማይሆን ነገር የማይታሰብ ነገር ነው። what if they do this እንዲ ቢዘግቡስ? የብልጽግና ፓርቲ ሰዎች ምርጫን አጭበርብሮ ለማሸነፍ እንዲ ሲያደርጉ እጅ ከፍንጅ ተያዙ የሚል ዘገባ ቢሰራ ፋና ጋዜጠኛው ላይ ምን እንደሚደርስ ይመስላችኋል? ይሄም የሚያመለክተው ምንድነው? ሜንስትሪም ሚዲያዎች አለቃላቸው ማለት ነው። ሴኩላር አይደሉም፣ ገለልተኛ አይደሉም። ለየትኛውም ፓርቲ ያልሆኑ፣ ለየትኛውም ወገን ያልሆኑ ያለውን እውነት ብቻ የሚዘግቡ ሳይሆኑ ተጠርነታቸው ለሆነ አካል ያለ የሆኑ ያን አካል የማያስደስት ያን አካል የሚያንቋሽሽ ነገር የማይዘግቡ ናቸው ማለት ነው። ከዚህ የተነሳ እውነተኛ መረጃን ለማግኘት ሰው ወደ ሶሻል ሚዲያ ይመጣል ማለት ነው። ወደ ፌስቡክ ይመጣል፣ ወደ ዩቲዩብ ይመጣል፣ ቴሌግራም እና ሌሎች ፕላትፎርሞች ላይ ይመጣል ማለት ነው። በእነዚህ ፕላትፎርሞች ፌስቡክን እንደዋናነት ወስጄ በእነዚህ ፕላትፎርሞች የሚለቀቁ መረጃዎችን ሁሉንም ስህተት ናቸው ብሎ የሚደመድሙ ሰዎች አሉ። እነዚህ ኮምፕሌክሲቲ ውስጥ ያሉ ሰዎች ናቸው ብዬ አስባለሁ። ሶሻል ሚዲያ ላይ የሚለቀቁ መረጃዎች ሁሉም ባይሆኑም አንዳንድ what we call የሆነን ነገር ለመፍጠር አስበው ምንም ያልነበረን ነገር እንደነበረ አድርጎ የሚፈጥሩ ሰዎች፣ የሚፖስቱ የሚለጥፉ ሰዎች እንዳሉ እንደሚታወቁ ሁሉ በአብዛኛው ግን ምንም እንኳን ውሸትና የተለያዩ ኢሞሽኖች የተቀላቀሉበት ጽሑፍና ቪዲዮ ቢወጣም አንድን ክስተት መሰረት ያደረገ ነው። አጋኖን አዎ ማጋናን ያለ ነው። ሁለት ሰው ሲሞት፣ 9 ሰው ሞተ፣ 10 ሰው ሞተ ሊባል ይችላል። አዎ እንዲህ ያሉ የተከሰቱ መረጃዎችን አግዝፈው ወይ መሳነሶ ማውራቱ ያለ ሊሆን ይችላል፣ ሊኖር ይችላል። ግን ቤዝ ሳይኖር የሚሰሩ ቪዲዮዎች የሚለቀቁ ጽሑፎች የሉም ሳይሆን ቤዝ ሳይኖራቸው ቪዲዮ የሚለቁ ቤዝ ሳይኖራቸው መሰረት ሳይኖራቸው ማህበራዊ መሰረት ሳይኖራቸው ጽሑፎችን ጽፈው የሚለጥፉ ሰዎች አሉ። በሆነ ሚንስ ምናልባት ላይክ፣ ሼር፣ ኮሜንት የሚያስደስታቸው ሊሆኑ ይችላሉ። ካልሆነም ማህበረሰብን ሚስሌድ ማድረግ የሚፈልጉ ሊሆኑ ይችላሉ። የሆነን ግሩፕ የሆነን አካል ሲቢና መንካት የፈለገ ሊሆን ይችላል፣ ሊጎዳ የፈለገ ሊሆን ይችላል። ከዚህ ውጪ ግን ራሳቸውን አጋልጠው በቪዲዮ መልክ ሊሆን ይችላል፣ በጽሑፍ መልክ ሊሆን ይችላል መረጃዎችን የሚያወጡ ሰዎች በሜንስትሪም ሚዲያ የማይነገሩ መረጃዎችን ለህዝብ በማድረስ የሀገረ ግንባታ ላይ አስተዋጽኦ ማድረግ የሚፈልጉ ናቸው። ስለዚህ ሶሻል ሚዲያ ላይ የሚለጠፉ መረጃዎችን ሁሉ ስህተት ናቸው የሚል አይነት ትምህርት የሚያስተምሩት ይሄ ትምህርት በገዢ ፓርቲ እንዲሁም ሐሳባቸውን በሜንስትሪም ሚዲያ እነሱ በሚፈልጉት መንገድ ብቻ በማስተላለፍ የለመዱ ሰዎች፣ የተጠመዱ ሰዎች፣ ለሌሎች እድል የሚነሱ ሰዎች፣ እድል ያላገኙ ሰዎች ሌላ አማራጭ እንዳይጠቀሙ ለማስጋት አክቲቪስት በስቷል፣ እንደዚህ ያን ነገር በስቷል፣ ማህበራዊ ላይ በጣም ብዙ ስህተቶች ለጠፈ ስህተት ብቻ ነው ብሎ ምሉት የምንለጠፉ መረጃዎች ሁሉ ስህተት ሆነው ሳይሆን አረዳዳቸውም ስህተት ነው። በዛ በተለጠፈው መረጃ ብቻ ሳይሆን በለጠፈው አካልና ምናልባት በቡድን ደግሞ ከሆነ መረጃን በሚለጥፍ ቡድንም ጭምር ችግር ያለባቸው ናቸው ማለት ነው። ቀላል ባሉ አረፍተ ነገሮች ስትጠቀም ፎር ኢንስታንስ የብልጽግና ፓርቲ ለሌሎች ፓርቲዎች ሪዮታ አላማቸውን ኤክስፕሌን እንዲያደርጉ ሊሆን ይችላል፣ ራሱን ብልጽግና እንዲተቹት ሊሆን ይችላል፣ የሀገራቸውን ህዝብ በበቀኝ እንዲያገኙና ሐሳባቸውን እንዲገልጹ መንገድ ባይከፍት ፎር ኢንስታንስ
ሚኒስትሪ ሚዲያዎች ላይ እድል ባይሰጥ እነዚህ ፖለቲካ ፓርቲዎች እንዲህ ያሉ ማህበራዊ ሚዲያን በመጠቀም የላይቭ ውይይት ቢያደርጉ በዩቲዩብ በፌስቡክ በተለያዩ ፕላትፎርሞች ውይይት ማድረግ ቢጀምሩ እዛ ሚኒስትሪ ሚዲያ ላይ እድል የከለከላቸው አካል ወይም ብልጽግና ወዲህ ይመጣና በአልተርኔቲቭ ወይም በዚህ በአማራጭ በመጠቀማቸው ቢቀና ምን ማድረግ ይችላል? ሲስተት መረጃ ነው ያስተት መረጃ ነው ማደነጋገር ነው እንዴ አንዲ የምል ነገር ሊያወራ ይችላል ማለት ነው። በዚህ ሰዓት ላይ አንደኛ መረጃው ስህተት ሳይሆን ወይም በመረጃ ላይ ትኩረት አድርጎ የመረጃውን ስህተትነት ፕሩፍ በሚያደርግበት ልክ ሳይሆን እነን ትችት የሚያቀርበው መረጃውን እየለጠፈ ያለው ወይ በቪዲዮ በጽሁፍ መረጃን እያቀረበ ያለ አካል ማን ነው? ቡድንም ከሆነ እኔ መለሰን የማይቀበል አካል የነን የቪዲዮ መረጃዎችን ወይም ጽሁፍ መረጃዎችን ትክክል አድርጎ መቀበል አይፈልግም። ኢትዮጵያን ሶሻል ዲሞክራቲክ ፓርቲን ያልተቀበለ ሰው በኢትዮጵያን ሶሻል ዲሞክራቲክ ፓርቲ ወይም በኢሶዴፓ የሚቀርቡ መረጃዎችን ሊቀበል አይችልም። እኔ ይሄንን በራሴ መንገድ ቴስት አድርጌያለሁ ማለት ነው። እኔ ካሉኝ የፌስቡክ ፔጆች አንደኛው አሁን የምጠቀመው ነው። ይሄ አሁን ላይቭ ያለውበት መለስ አብርሃም የሚለው ነው። ሌሎች ፔጆች አሉኝ። በሌሎች ፔጆች የምለቃቸው መረጃዎችና በዚህ ላይ የምለቃቸው መረጃዎች ስመለከት ተመሳሳይ መረጃ ወይ የራስ ያሳብ ያሳቡ ባለቤት ነኝ። በዚህ መረጃ ስለቅ የምተችኝ አካል ተመሳሳይ መረጃ በሌላ ገጽ በሌላ ስም ብለቅ ስለቅ ደግፎት እመለከታለሁ ማለት ነው። እዚህ ጋር እየገባኝ ያለው ምንድነው? የዛ ግለሰብ ትኩረቱ ሐሳቤ ላይ ሳይሆን እኔ ላይ ማለት ነው። እኔ ላይ ነው። እኔን ከጣላ እኔ 2 ሲደመር 2 4 ነው ስልም ስህተት ነው ይላል ማለት ነው። ለዚህ ነው ከላይ በአረስቱ ላይ መረጃዎቹ የምንለቀቁ መረጃዎች ብቻ ስህተት ናቸው ሳይሆን ማለት ያለብን አረዳድም ስህተት ነው የሚለውን ነው። ይሄንንም ትኩረት ማድረግ አለብን ማለት ነው። የመረዳት አቅም፣ የመረዳት ችሎታ፣ ፍላጎት እነዚህ ትኩረት ልናደርግባቸው የሚጠበቁ ናቸው ማለት የሚገቡ ናቸው እነዚህ ጉዳዮች ማለት ነው። እኔ እንደ አንድ የሀዲያ ልጅ ሀዲያ አካባቢ ሀዲያ ላይና አካባቢው ላይ ያለውን በደቡብ ኢትዮጵያ ላይ ያለውን በሀገር ደረጃም ያለውን የሚከሰቱ ጉዳዮችን የሆኑትንም ሊሆኑ ያሉትንም ሊሆኑ የሚገቡትንም ሊሆኑ የማይገቡትንም ጉዳዮች እኔ በገባኝ ልክ ገልጻለሁ። በላይቭ ቪዲዮ መስራት ሊሆን ይችላል፣ ኦፍላይን ሪከርድ አድርጎ መልቀቅ ሊሆን ይችላል፣ ጽሑፍ መጻፍ ሊሆን ይችላል። ይሄንን እንዲህ ያሉ ነገሮችን እናደርጋለን። ይሄ ነገር የመረጃ እውነትነቱ ትክክለኛነቱ ሳይሆን እየተረጋገጠ ያለው ማን ነው ተብሎ ይጀምራል። አባል ነው እዚ ሜምበር ኦፍ አወር ግሩፕ ተብሎ ተሰባል። ብልጽግናዎች ሳስቡኝ የብልጽግና ፓርቲ ደጋፊ ነው ወይ ብለው ይጀምራሉ። መለሰ ብልጽግና ፓርቲ ደጋፊ ካልሆነ ስለ ሀዲያ ለማት የሚያነሳው ጥያቄ ሁሉ ህዝብን ከህዝብ ከማጋጨት ጋር የተለያዩ ፍላጎቶችን ለማሳካት ከመሮጥ ጋር የሚያያዝ መሆን አለበት። ለምን ይሆናል? እኔ የብልጽግና ደጋፊ ሳልሆን የሀዲያ ለማት ሊጨንቀኝ ይችላል፣ ሊያሳስበኝ ይችላል። እኔ የብልጽግና ፓርቲ ደጋፊ ሳልሆን የሀዲያ ህዝብ ጉዳይ ሊያሳስበኝ ይችላል። ፖለቲክስ ያንድን ፖለቲካ ፓርቲ ደጋፊ መሆን ወይም ተቃዋሚ መሆን የግል ጉዳይ ነው። እሱ ግን as a member of Hadiyya, as a member of as a citizen of this country Ethiopia ይመለከተኛል በመላው ጉዳይ ላይ ሐሳብ እሰጣለሁ፣ አስተያየት እሰጣለሁ፣ ሪኮመንድ አደርጋለሁ፣ እተቻለሁ፣ አደንቃለሁ። አፕሪሼት ማድረግ ያለብኝን በቪዲዮም በጽሁፍም ሜምበር አይደለም የፓርቲያችን አባል አይደለም ብሎ ስለሚያስቡ ሐሳቡ ለህዝብም ሆነ ለነርሱም ለኛም ለሁላችንም ጠቃሚ ቢሆን እንኳን ያለመቀበል አባዜ ስለተጠራወታቸው የምንለቃቸው መረጃዎች ቀድመው ስህተት ነው ኦኬ ስህተት ነው ብሎ ማለትን የተከተለያዩ ኮንፊዩዚንግ ስቴትመንቶች ጋር በራሳቸው በሚኒስትሪ ሚዲያ ላይ መለጠፈን ትኩረት አድርጎ የሚሰሩ ሰዎች እንዳሉ ስለደረስኩኝ። ለምሳሌ ሀዲያ ቴሌቪዥንን ብንወስድ ዋቸሞ ዩኒቨርሲቲ ወይም በሆሳና ከተማ
አንድን ጉዳይ መዘገብ ይፈልግ ማንን ኢንተርቪው ማድረግ እንዳለበት ምን ጉዳይ ማንሳት እንዳለበት ምን ምን ጥያቄዎችን መጠየቅ እንዳለበት የሚወስነው ጋዜጠኛው ሳይሆን የዞኑ አስተዳዳሪ ሊሆን ይችላል የግቢው ፕሬዝዳንት ሊሆን ይችላል ባለስልጣናት ናቸው የብልጽግና ፓርቲ ሐላፊዎች እጩዎች ምናልባት ሊሆን ይችላል እነሱ ናቸው ለምንድን ነው የሚባል እነርሱ ከመፈልጉት ፐርስፔክቲቭ እነሱ ከመፈልጉት ከመያስተራጩት ምልከታ ውጪ አዘርስ ፐርስፔክቲቭ ሌላን አይነት ምልከታ መስማትም አይፈልጉም ለህዝብም እንድሰማ አይፈልጉም ብሎክ ያረጋሉ ማለት ነው 6 ቁጥርን 6 ቁጥርን መሬት ላይ አስተኝተ 6 ቁጥርን 6 ቁጥርን መሬት ላይ አስቀምጠ እስክሪፕቱ ካላችሁ ወይም በሞባይሎቻችሁም ሊሆን ይችላል እዚ ኮሜንት ላይ 6 ቁጥር መጻፍ ትችላላችሁ እስቲ እስ 6 ቁጥር ጻፉ አንድ ኤክስፐሪመንት ላሳያችሁ ስለ አዘርስ ኤክስፐርት ስለ አዘርስ ፐርስፔክቲቭ ስለ አዘርስ ፐርስፔክቲቭ አንድ ኤክስፐሪመንት ላሳያችሁ 6 ቁጥር ኮሜንት ላይ ጻፉ 6 ቁጥር ኮሜንት ላይ ጻፉና በቀላሉ ማሳያችሁ አንድ ጉዳይ አለ 6 ቁጥር ኮሜንት ላይ አዎ ማራኪ እናቴ ጽፈሻል ቴንክ ዩ ይሄንን 6 ቁጥር ጽፈሻልና አሁን ስልክሽን ገልብጠሽ ተመልከች ስልክሽን ገልብጠሽ ተመልከች ስንት ይሆናል ወርቅነሽ 6 ቁጥር ጽፈሻል ገልብጠሽ ተመልከቹ ስልክሽን እንደዚህ አሁን እንደዚህ ያየሽ ከሆነ 6 ቁጥር ከጻፍሽ በኋላ እንደዚህ አድርገሽ ማየት ነው ገልብጠሽ ሲታዩ ስንት ቁጥር ይሆናል ያንን እንደገና ኮሜንት ላይ መጻፍ ትችያለሽ 6 ቁጥር እንደ ያለ 6 ቁጥር ጽፋቸዋል ኮሜንት ላይ ስልካችሁን ስትጽፉ ከነበሩ አቅጣጫ ወደ ተቃራኒ አቅጣጫ እንደዚህ ብታዞሩት 6 ቁጥር ስንት ሊሆን ይችላል ስንት የመሰላችሁ ነው እስቲ ኮሜንት ላይ ንገሩ አየለ አበራ ቴንክ ዩ ተሾመ አንኮሬ ቴንክ ዩ አመሰግናለሁ አዘርስ ፐርስፔክቲቭ ይሄ ነው 9 ይሆናል ቴንክ ዩ ወርቅነሽ 6 ቁጥርን 6 ቁጥርን በዚህ በኩል ስትመለከቱ 6 ነው ስልካችሁን አዙራችሁ ካልሆነም ደግሞ ስልካችሁ በዚህ እንዳለ እናንተ ተነስተታችሁ በሌላ አቅጣጫ እንደዚህ ዙራችሁ ብትመለከቱት በሌላ አቅጣጫ ስልካችሁን ዙራችሁ ብትመለከቱት 9 ቁጥር ይሆናል አዎ ይሄ በሌላ በሶሻል ወርልድ ላይ በሂዩማኒቲ ሳይንስም የሚሰራ ነው አመራሩ በሀዲያ ዞን ይሁን በተለያዩ የደቡብ ክልል ዞኖች ይሁን ወረዳዎች ይሁን በአገር ደረጃ በተለያዩ የኢትዮጵያ ክልሎች ሊሆን ይችላል አዎ አንድን ጉዳይ አንስቶ የብልጽግና ፓርቲም ይሁን ሌላም አንድን ጉዳይ ወይም ዲሞክራታይዜሽን ወደ ዲሞክራታይዜሽን መሄድ የምንችለው ወይም ዲሞክራሲን ሀገራችን ላይ መገንባት የምንችለው በዚህ መንገድ ነው ብሎ አስበው ያ መንገድ ትክክል ነው ለነርሱ ሌሎች ሰዎችም ሌላ አይነት ሐሳብ እንዳላቸው ማሰብ ካለመቻላቸው የተነሳ ወይም ካለመፈለጋቸው የተነሳ ከነሱ አቅጣጫ ውጪ የሚመጡ ሐሳቦችን እንደ ፌክ ኒውስ እንደ ስህተት ትምህርት እንደ ህዝብ ከህዝብ እንደማጋጨት እንደ ሌላ ነገር እንደ ሌላ አጀንዳ አድርገው ይቆጥራሉ ይሄ ትልቅ ስህተት ነው ይሄ ነው አገራችንን እየጎዳ ያለው አገር ግንባታን በኔጌቲቭ በኩል ያንቀሳቀሰ ያለው ወይ ዲስትራክቲቭ ኮንሲኩዌንስ እየወሰደ ያለው ወደ ጥፋት እየወሰደ ያለው ይሄ ነው እኔ ካልኩቶች እኛ ካልነውጭ እኔና እኛ ማለት እኔ ነኝ እኛ ማለት ደግሞ ከኔ ሐሳብ ጋር የሚስማሙ ሰዎች ወይ በአንድ ሐሳብ የሚስማሙ ሰዎች ለምሳሌ ብልጽግና ፓርቲን ስንወስድ ከሴንትራል አካባቢ ከአዲስ አበባ አካባቢ የሚመጡ ወይም ከፌደራል በኩል የሚወርዱ አጀንዳዎች ኮሜንት አይደረጉም ሼፕ አይደረጉም ከአካባቢ ሁኔታ ጋር ሼፕ ሞልድ አይደረግም አንድ መኪና መንገድ ባለበት አስፋልት ባለበት በአስፋልት ይመጣል ኮሮኮንች በሆነበትም ሊመጣ ይችላል መንገድ የሌለበት የእግረኛ ጠባብ መንገድ ብቻ ባለችበት ግን መኪናንም ስለማስኬድ ወርዶ በእግር ይሄዳል ማለት ነው ኖ እኛ መኪና ስላለን በቃ መኪና ነው የምንሄድ ብሎ ገደል ይገባል ብልጽግና አዲስ አበባ ላይ ወይ ፌደራል ሌቨል ላይ ሆኖ የሚያቀለው እቅድ ታች ወርዶ ሀዲያ ዞን ላይ ላይ ሰራ ይችላል
ለዚህም ነው አምፑልንስ ምርጡ እንኳን ስህተት ሰርተዋለሁ ብዬ ስለነበረው ከዛ ቤት አምፑልንስ ምርጡ አምፑል ኦፍ ኮርስ አሁን እኔ ባለውበት ላይ አምፑል ነው ይበራለው ኢላይ ተሰቅሎ አምፑል ይበራ ነው አዲስ አበባ ላይ አምፑል ነው ይበራው ቢሾፍቱ ላይ አምፑል ነው ይበራው ናዝሬት ላይ አዳማ ላይ አምፑል ነው ይበራው ሻሸመኔ ላይ አዋሳ ላይ ትላልቅ ከተሞች ላይ አምፑል ይበራል ስለዚህ ሁሉም ቦታ አምፑል ይበራ ይመስላችኋል ማለት ነው የሚበራ አምፖል ተብሎ ሀዲያ ዞን ላይ ገጠር ላይ ደግሞ ይቀዘቀሳል ገጠር ላይ አምፖል ቀርቶ ካምፖል ቀድሞ የሚመጣ የመብራት እንጨትን በለለበት አምፖል የሚበራ ምረጡ አምፖል እንዲህ ነው ተብሎ ሲባል ለገጠር ህዝብ ምን ሊመስል ይችላል ምንድነው ሊመስል የሚችለው እስላሰው የሚበራ አምፖል ምረጡ ብሎ አሁን ሀዲያ ዞን የገጠር እናቶችን እዚህ ሾኔ ላለው ገርበለ ሰብስቦ የሚበራ አምፖል ምረጡ ብሎ ቀሰቀሳል የኔ ጥያቄ እዚህ ጋር የሚበራን አምፖል መጀመሪያ ለበራ አምፖል ነው ይገባል አምፖል ላይ መብራት ነው ይገባል የመብራት ኃይል ነው ይገባል ይሄ በለለበት እንዴት 70% ወይ 80% በላይ የገጠሩ የኢትዮጵያ ህዝብ ገጠር ክልል ላይ ይኖር አምፖል በለለበት መብራት በለለበት እንደምንኖር እየታወቀ የአምፖል እንደ አርማ ሲመረጥ ራሱ አንድ ነገር እንደገት ያደርጋል አንድ ነገር ያመለክታል ይሄም ምን ያህል ህዝብን ወርደው እንደማያውቁ እነርሱ የሚበሉትን ፒዛ ሁሉም እንደሚበላ እነርሱ የሚበሉትን በርገር ቡፌ ሁሉም እንደሚቀምስ እንደሚጠግብ እነሱ በሚተኙት አልጋ ሁሉም እንደሚተኛ እነሱ የሚኖሩትን አይነት ላይፍ ስታይል ሁሉም ሰው ሌድ እንደሚያደርግ ስለማያስቡ የዚህ አመልካች ነው በተቃራኒ ባትሪን ተመልከቱ ቴንክ ዩ በዛ ጋጣሚ እኔ ፕሮፌሰር በየነ ጴጥሮስ በእኔ ሚዲያ ተከታዮች ስም አመሰግናለሁ ባትሪን ሲመርጡ ተመልከቱ እስቲ ትላንት ፔጃቸው ላይ አንድ ጉዳይ ጽፎ ተመልክቻለሁ ከህዝባችን ተጨባጭ ሁኔታ ነባራዊ ሁኔታ ባፈነገጠ መልኩ በእኛ ሊከናስብም ብሎ ስለ ነበር ኦፍ ኮርስ አዲስ አበባ ነው የሚኖሩት ግራውንድ ፕላስ 1 ቤት ላይ ይኖራሉ መኪና ያሽከረክራሉ ጥሩ የሞባይል አመን የኢንተርኔት አክሰስ ይኖራቸዋል ብዬ አስባለሁ ቴክኖሎጂካል ቱሎችን ይጠቀማሉ ፕሮፌሰር በየነ ጴጥሮስ ታዲያስ አርማቾን ላፕቶፕ አድርጎ ቢመጡ ላፕቶፕ ለአባቴ ምን ነው ምኑ ነው ለአብርሃም ምንድነው ላፕቶፕ አሁን ለኔ አባት ለአቶ አብርሃም ላፕቶፕ ምንድነው ማባት እኔና ወንድሞቹ ወደ ቤት ይዘን ስንሄድ አይቶት ሊሆን ብቻ ልጅ ምችለው ትንሽ ወደ ገጠር እጄ ግን አያቴ አመና አክስቴ ጋር ቢሄድ አዳዬ ጋር አዳያውን ላፕቶፕ አይታም ይጣቀይ መስለኝ ስለዚህ ላፕቶፕን አርማ አድርጎ ቢመጣ ሲመጣ ኖ ይሄ ሁሉ ጋር ተደራሽ አይደለም ብሎ ማሰብ አልቻለም ማለት ሁሉም ህዝብ እንደሱ እንደሚያስብ ሁሉም ህዝብ እንደሱ እንዳላፈለት ያስባል ማለት ነው ለዚህ ነው ጠቅላይ ሚኒስትሩም ሆነ ብልጽግና ፓርቲ ሰዎች በተለያዩ የገጠሩት ክፍል ላይ እኔ በጣም የሚገርመኝ ነው ይሄ መንገድ የለም ውሃ የለም መብራት የለም ብሎ ህዝብ ሲጠይቅ ለአመጽ ይመስላቸዋል ለምን እዚህ ጋር ተመልከቱ እንግዲህ እኛ ያለንበትም አዲስ አበባ አርባ ምንጭ ሐዋሳ ቢሾፍቱ አዳማ ባህር ዳር ያልከስት ይሄ ማብራት መንገድ ወን በልጥ ያቀየለም ማባት እኔ በሚተኛበት ሩም እም በየሬስትሩሙ ምን ሬስትሩም በያሳምረዋለሁ በየሽንት ቤቱ ሽንት ቤት ጭምር የመቀመጫ ጋር ያለ ግርግዳ ጋር ያለ እዛ ሻወር አለ በአንድ ትንት 1 ሜትር በማትሞላ ሩም በሶስት በኩል የሚፈስ ውሃ አለ በረንዳ ላይ ውሃ አለ ወለታች ስትር ስትወጣ በየክላሱ ውሃል በባንባ ተተክሎ ማለት አለ ግብ ውስጥ አለ ከዛ ወጥቶ ማየትም ማይሄድ ህዝብ እዛው ይሄንን ለመደ ገጠር ላይ እናቶቻችን የወንዝ ውሃ ይጠጣሉ ብለ ስትል እውነት ነው እብደት ይመስላል እውነት ነው ህዝብ ከህዝብ ለማጋጨት ይመስላቸው ይሆናል ነገር ግን ይሄ ግራስሩት ሌቨል ላይ ዝቅ ብሎ ታች ምን እንዳለ ማወቅ ካለመቻላቸው ተነሳ ነው እንዲህ ያለ እውነት ይዘግባሉ ወይ ሚኒስትሪ ሚዲያ መንግስታዊ ሚዲያዎች እንዲህ ያሉ እውነቶችን ይዘግባሉ ወይ የምለው መመልከት ጥሩ ነው ወገኖች ስለዚህ ምን ሶሻል ሚዲያዎች የፌስቡክ ሊሆን ይችላል ዩቲዩብ ሊሆን ይችላል የተለያዩ ሶሻል ሚዲያዎች ላይ እውነት ነው አንዳንድ ራሳቸውን በፌክ አካውንት ስር ደብቀው የሐሰት መረጃዎችን የሚያስተራጩ አጥፊ የሆኑ ጉዳዮችን irrespective of thinking its consequence ይሄ ነገር ምን ሊፈጥር ይችላል ብሎ ሳይያስቡ ሚለቁ መረጃ መለጥፉ ጽሁፍ መጽፉ ሊኖር ይችላል ነገር ግን እነዛ 1 2 3
ቢሆኑ ሁሉንም ሜንስትሪም ማመን ሶሻል ሚዲያ አክቲቪስቶችንም ሆነ ፖለቲሽያንስ ማህበረሰብ አንቂዎችን እንደ በኔጌቲቭሊ ስራቸውንም ሆነ እነሱ ኔጌቲቭሊ መተርጎሙ ስለዚህ መስለኛል ከሚመጣ ምርጫ ጋር ተያይዞ ቅድም መግቢያ ላይ እንዳልኩት አንድ የምርጫ ጣቢያ ላይ አንድ ምርጫ ጣቢያ ላይ የብልጽግና ፓርቲ ሰዎች ችግር ቢፈጥሩና አንድ በላ በኩል ደግሞ የኢሶዴፓ ሰዎች ችግር ቢፈጥሩ የትኛው ነው የምዘገበው ምለውን መልሶልኝ የትኛው ቀጥታ ይዘገባል ብዬ ብላችሁ ታስባላችሁ ለምሳሌ እኔ የኢሶዴፓ ደጋፊ ቢሆን ሾኔ ላይ አንድ መረጃ ተነግሮኝ ነበር ባለፈው ባልና ሚስቱ ነው ሰባት ካርድ ተቀበሉ ሰዎች አሉ በተለያዩ ቀበሌዎች እየሄዱ በተለያዩ የምርጫ ካርድ መውሰጃ ጣቢያዎች እየሄዱ ሰባት ካርድ ወስደዋል አንድ ባልና ሚስት ሁለት ሰዎች ማለት ነው ስለዚህ እነዚህ ሰዎች በመርጫ ቀን መጥተው ሰባቱንም ካርድ ሊጥሉ ሲሉ ተመልክቼ ኖ ይሄ ይገውጥነት ነው ሊሆን አይገባም ብዬብል አዎ መለሰ ይገውጥነትን የተቃወመ ነው ተብሎ ሳይሆን ምባለው ወዲያው እዛው ያለ ቅልብ ታጣቂዎች ወይም ፖሊስ ብላችሁ የምትጠሩት አሉ እነሱን አምጥተው አንጠልጥለው ወስዶ ወዲያው መር የነሱ የሆነ ሚኒስትር ሚዲያ ላይ ምን ተብሎ ይዘገባል የምርጫ ሂደቱን ለማደናቀፍ እኩይ አላማቸውን ይዞ በህቡ ተደራጅቶ ምንቀሳቀሱ ወገኖች ተይዘው ምን ወገኖች ይባላል አሸባሪዎች ተያዙም ተብሎ በፋና በዋልታ በኢቢኤስ አሜ በኢቢሲ ይዘገባል ነገር ግን የብልጽግና ፓርቲ ሰዎች ሰባት ካርድ ይዘው ሁለት ሰዎች ሆነው ሰባት ምርጫ ካርድ ይዘው ሰባቱንም ሲከቱ አንደኛ ምንም አይዘገብም ቢዘገብ እንኳን ምን ተብሎ ሊባል የሚችለው ምናልባት የምርጫ ሂደቱ ሰላማዊ እንዲሆን የሚያደርጉት ጉልህ ሚና በአካባቢው ማህበረሰብ አስመሰገናቸውም ሊባል ይችላል እንዲህ ያሉ ውሸቶች ከእውነት መሸሽ እውነቱ ውስጣችን ላይ ያለው ውሸትን እውነትን ከፍተን ውሸትን ስፍራ ማሳዛችን በሀገር ግንባታ ላይ ኔጌቲቭ ወይንም ዲስትራክቲቭ ኮንሲኩዌንሱ ከፍተኛ ነው አጥፊ ውጤት ነው ያለው ስለዚህ ጅም ተደምጡ ሰዎች ራሳችንን ወንድሞቻችንን እህቶቻችንን ቤተሰቦቻችንን ጓደኞቻችንን ከውሸት እንድርቁ ማድረግ እንችላለን ለእውነት እንድቆሙ ማድረግ ብንችል ለእውነት የሚቆሙ ሰዎች ቁጥርን ከፍ ብናደርግ እነተኛ ብልጽግና በሀገራችን ላይ ትመጣለች ይሄ አሁን ላዮን ኦን ፔፐር ማለት ወረቀት ላይ ያለ አንበሳ ምፈራ ካላለ ወረቀት ላይ ያለ አንበሳ አንበሳ ነው ግን ወረቀት ላይ ያለ አይናከስ አይዘል አይወጣ ምን አይል ኦኬ ብትቦጭቆ ከወረቀት ጋር ምቦጭቀ አንድ ነገር እንደሷና ነገር ጥሩ አይደለም ብልጽግና ላዮን ኦን ፔፐር አይደለም ነገር ለሆነ አይቀባም ልማትና ዲሞክራሲ የሚል ቃል በተደጋጋሚ ካፍ የሚያወጣ ቃል እንዴት ነው ስለመንገድ ልማት ሲታወራ ህዝብ ከህዝብ ማጋጨት ብሎ የማይገናኝ ሚስ ኢንተርፕሬቴሽን የማይገናኝ ኢንተርፕሬቴሽን የሚሰጠው ልማት ዲሞክራሲ እድገት ምናምን ብሎ ብልጽግና በድፍረት ብልጽግና የሚለውን ቃል ጭምር የሚጠቀም ፕሮስፐሪቲ የሚል ቃል የሚጠቀም ፓርቲ እንዴት ነው በሀዲያ ላይ ድልድይ ፈርሶ የሰው ህይወት እየጠፋ ነው ወጣት ስደት እያለቀ ነው ዋጥም እየገደላቸው ነው ጥሩ ጤና ጣቢያ የለም ጥሩ ትምህርት ቤት የለም የመንግስት ትኩረት ዘካቢ ቢደረግ በጀት ትክክለኛነቱ በትክክል በጀት አሎኬሽን በትክክል አሎኬት እየተደረገ ነው ወይ የምን ነገር ስታነሳ እንዴት ነው ህዝብ ከህዝብ ማጋጨት የሐሰት መረጃ የሚያሰራጩ ሰዎች ሚዲያን ተጠቅመው ህዝብን እንደሚያደርጉ የተባለ ኔጌቲቭ ነገር ብቻ እንዴት ነው ወጥቶ ሊነገር የሚችል I think they are not ready for prosperity. ስለዚህ ስማቸው አይመጥናቸውም ብዬ ነው ማስበው። እኔ እነን እምለው ለትኛውም ፓርቲ ወግኝ ለማሰብ በመወገር አይደለም በሰዎችም በመወገን አይደለም እኔ አውድ ላብ እኔ አሁን በሀዲያ ዞንም ሆነ በሀገር ደረጃ ከጠቅላይ ሚኒስትሩ ከአብይ አህመድ ጀምሮ ታች ወርዶ በሀዲያ ዞን እስካሉ እኔ እስከኛ ቀበሌ ድረስ ያሉ የብልጽግና ተወካዮች ወዳቸዋለሁ ጓደኞችም አሉ እንደዋውላለን እንገናኛለን ሐሳባቸውን ሼር አደርጋለሁ ነገር ግን ውሸታቸውን ማስመሰላቸውን እጣላለሁ አብዝቼ ማለት ነው የሌለን ነገር አለ ለማለት የሚፈልጉበትን መንገድ እጣላለሁ
ህዝብ ላይ ተቀ አሁን ሾኔ ላይ ዋቸሞ ላይ የተለያዩ ቦታዎች ላይ ጻፊ ሆነዋል ደስ ይላል ሀሳባቸውን ሶሻል ሚዲያ ላይ እንድገልጹ እየፈለግን ነበር ከዛ ቤት ምክንያቱም ተዘግተው ተቀምጠው ምን እንደሚያቀዱ ምን እንዳሳኩ ምን እንዳቀዱ ምን እንደሚያደርጉ ስላላወቀን አጣጫና መስጠትም ለማናገርም ከብዶን ነበር ደረጃው እንዲቶ አባይቶ ማጥት ስለዚህ አሁን ለመጻፍ እየሞከሩ ነው ግን የምጽፉት ነገር ምንድነው የገጠር የተቸገሩ እናቶችን በዋጥመት የሞቱ እናቶችን ሰብስበው ያድያ እናቶች ብልጽግናችን የልማታችን መንገድ ብለው ሰልፍ ወጡ ብለ እንዴት ፖስታለ which is completely wrong ይሄ mystification ይሄ አህነት ባይዙ ከዚህና እኔ ከመሮና ከዚህ የትኛው ነው የሐሰት መረጃ አንድ የወሳና ካንትባ የሾኔ ካንትባ ወይም የሾኔ ወይም የወሳና ወይም ያድያ ዞን የብልጽግና ፓርቲ አካል ምንም የማያውቁ እናቶችን የገጠር እናቶችን ምስኪኖችን ሳብስቦ እንግዲህ ይመርጣሉ እድሜያቸው ከ18 በላይ ነው የምርጫ ካርዶቻቸውን እጃቸው ላይ እንዲያድርጉ ፎቶ አንስተዋቸው በኋላ ሶሻል ሚዲያ ላምጥቶ በርግጥ ቅርብ ጊዜ በሶሻል ሚዲያ ላይ የተቀላቀሉትና እነታ አላቸው ምን ልትባል እንደምችሉ እንዴት ሙድ እንደምንዝባቸውም ላይገባቸው ይችላል እስቲ ሶሻል ሚዲያ ላይ ያመጣና ያዲያ እናቶች ወይም ገጠር ይቀበል አሁን ለምሳሌ ሾኔ ላይ ላሎገርበን በልቀበል ያለ የላሎገርበ ቀበሌ እናቶች ከብልጽግናችን ውጪ የትኛው መንገድ ለዲሞክራሲያችን አይነተኛ መንገድ አይደለም አሉ ብሎ ጽፍ የብልጽግና ፓርቲ ጽፈት ቤት አላፊ ነኝ የሚለካል እንዴ ጽፍ እነት የገጠር እናቶች የኔ እናት አክስቶቼ ዲሞክራሲ እንደሆነ ያቃሉ ማባት ዲሞክራሲን በሀዲያ ተርጉመን ሁንዲም ጉዳኒ ይመሰኩ ሁንዲም ዋጥም ሁንዲም ይትም ሁንዲም አግመሰኩ ደናም ባንቱን ደናም ወንጮና ከምሎ ጋር ያስኬዳል ከዛውጭ ግን ከብልጽግና ፓርቲ ውጭ ፓርቲ ምን እንደሆነ ይገባቸዋል ብልጽግና ምን እንደሆነ ገብቷቸዋል ዲሞክራሲ ምን እንደሆነ ገብቷቸዋል ይሄን ሐሳብ ሰጥተዋል የትኛው ሚዲያ ላይ ማን ኢንተርቪው አድርጎ አየ ፌክ ኒውስ ይሄ እኮ ነው ፌክ ኒውስ እነሱ ናቸው ያሰራጫሉት እኛ አይደለንም እኔ መለሰ አብርሃም ልጅ ፌክ ኒውስ አሰራጭቻለሁ አቅም ሞራል የለኝም እንደዛ የሚያስደርገኝ እና እነኛ መረጃ ብቻ ነው ማውራው አንድም ቀን ሚዲያ ላይ ቀርቦ ለሞግተኝ ፈቀደኛ የሆነ የብልጽግና ፓርቲ መካል ሊሆን ይችላል የትኛው ማህዳዊ ሊሆን ይችላል ሌላም እኔ የተቸው ተካል አላገኘው አንድም ቀርቦ ይሄ ነገር ስህተት ነው ብሎ የነገረኝ አካል አላገኘው of course it's normal to misunderstand ለምሳሌ እኔ ዘጋ ማውራው ነገር ወንም ጻፍኩት ነገር ቶሎ አንብቦ ወይም ሰምቶ ይመረዳት ችግር ሊኖር ይችላል ይሄ ናቹራል ነው እኔም እናንተን ሐሳብ እንዲ ላይቭ ገብታችሁ ብታወሩ ወይንም ብትጽፉት በመጀመሪያ ይይተይ ላይገባኝ ይችላል ግር ሊለኝ ይችላል ስለዚህ እዚህ ጋር በእንግሊዝኛው አንድ ጥሩ ነገር አለ tell me more የሚል ፕሮቭ አለ ይንጎ ካውሽ ብቻ እንደዳኩሬ ባዲሳ እስቲ ተጨማር ነገር ስለዚህ ጉዳይ ማውቅ ፈልጋለሁ በዚህ ነገር ላይ እንዴ እንድታብራራልኝ ፈልጋለሁ ምን ለማለት ፈልገ ነው አልገባኝም እንደሱ ይባላል እ እንደዚህ ይባላል ግን እንደዚህ የማለት ችሎታ የላቸውም እንደዚህ እንዲህ መጠየቅ እውቀት የላቸውም እኔ እውቀት ይባል ይሄ ዝም ብሎ ውጭ ሀገር ላይ ዝንጀሮ የሚማሩን የቀለም ትምህርት ውሾች ዝንጀሮች የሚማሩትን የኛ ተምረናል ብለን ምን ልለውን ምን ነው የሚባለው ይሄ what to call የቀለም ትምህርት ABCD ምናምን ተምረን አንዳንድ ነገሮችን አሁን በቀኛውን ተምረናል ብለን ምናቀራራው ነገር አለ አይደል ይሄ ዝም ብሎ በቃ እሱን አይደለም የምለው ነው እሱን ያልተማረን አይደለም እውቀት ምናምን እሱን ተምረን የምታገኘው እውቀት አይደለም ነገር ግን ዝም ብሎ እንደው አንድ ቆላ አካባቢ ትምህርት መሰረት ልማት ጤና አልደረሰም ስልጣኔ አልነካቸውም ብለን የምናስባቸው አካላት ጋር ብትሄድ ያላቸው ሎጂክ አማካኝዋቸው በጣም የሚገርም ራሽናል ቲንኪንግ ነው ያላቸው ምክንያታዊ ናቸው ለሚያደርጉትም ለማያደርጉትም ለሚሰጡትም ለሚቀበሉትም ለሚተቹትም ለሚደግፉትም በቂ የሆነ ምክንያት አላቸው ሲጠሉም ሲወዱም ምክንያት አላቸው እልም ያለ ገጠር ነው ብለን ምንልበት ከዚህ ውጭ ግን ተማርን ብለን
የፓርቲ ተወካይ ሆነን ብለን ስልጣን አግኝተናል ህዝብን እየመራን ነው ብለን ሙዚቀኛ ነን ብለን አክቲቪስት ነን ብለን ፖለቲሽያን ነን ብለን አቅነን ብለን እምንሄድበት መንገድ ግን በጣም የሚያሳዝን ነው። ያልገባው ነገር አልገባኝም ከማለት ልክ ስህተት ነው የሚል ትውልድ ተፈጥሯል። ይሄ በየአካባቢያችን አለ። ያልገባሽን ያልገባከን ከመጠየቅ አልገባኝም ምን ለማለት ፈልገው ነው በለ ወይም ያንኑ የተናገረን አካለ ከመጠየቅ ልክ ወንም ደግሞ እንትናም ይባላል እንዲህ ብሎ ነበር አሁን እኔ ካወራው ወይ ከጻፍኩ መለሰ እንዲህ ስል ነበር ማታ ላይቭ ገብቶ እዚህ አይኔ እንዲህ ማለቱ አልገባኝም ምን አልባት ብሎ ጓደኛ ነው መጠየቅ ካልሆነም ደግሞ ኮንቴክስቹዋል አንደርስታንዲንግ እንዲኖር ከላይና ከታች ከጅማሬ ላይቭ ከገባውበት ሰዓት እስካሁን ምን አወራው ምን አውርቼ ጨርሳለሁ መደምደሚያ ምንድነው ኮንክሉዥን ምንድነው የምለውን ነገር ለማወቅ ትኩረት አይሰጠም ግን ልክ ላይቭ አሁን በሰዓት አሁን የገቡ የወጡ ሰዎች አሉ። ልክ በእንደያሳት ይገባና የሆነችን ስቴትመንት ተቀብሎ ወጣ። ይሄ ማለት እንግዲህ ሁለት ሰዎች ሲጣሉ ደርሰ አንዱ እዚህ ግንባሩ ላይ ደምቷል አንዱ ግን ደም አይታይበትም አንተ እንደደረስክ ግን በቃ ይሄ ደም ያለበት ሰው ተጎድቷል ስለዚህ ያኛው ነው የጎዳው ብለ ያኛውን ተደበደበው ወይም ተመተዋል ወይ አንቀላ ፖሊስ ተወስደዋል እንበል በኋላ ላይ ግን ስትጣራ እዚህ ግንባሩ ላይ ደም ያለበት አካል ተጎድቶ ሳይሆን ያ ያልደመውን አካል ጥርሱን ገጭቶ ነው ምንም ባላደረገበት እንዲበቆመበት ሄዶ ጥርሱን ገጨ የዛ የተገጨው ሰው ጥርስ የዚህኛውን የገጨውን ግንባር አደመው ማለት ነው ስለዚህ ማን ነው ጥፋተኛ አየ ደም አይተን የምንፈርድነን እኛ በፈርስት ኢምፕሬሽን ዝም ብለን በመሰለን የምንፈርድነን ማለት ነው ይሄ የራሽናል ቲንኪንግ ጉድለት ነው የክሪቲካል ቲንኪንግም ጉድለት ነው አዎ ስለዚህ ሀዲያ ውስጥ ለውጥ ማምጣት ከተፈለገ ኢትዮጵያ ውስጥ ለውጥ ማምጣት ከተፈለገ ፖለቲካችንን ሲቪላይዝድ ማድረግ ከፈለግን በኢኮኖሚ መለወጥ ካለብን በመጀመሪያ አስተሳሰባችን ላይ መቀየር ያለብን ብዙ ጉዳዮች አሉ። እነዚህን መቀየር መቻል አለብን። በመቀጠል መቀባበል አለብን። ግለሰብን ከሐሳብ መለየት አለብን። ግለሰብና ሐሳብ የተለያዩ ነገሮች ናቸው። አዎ ሐሳብ ከግለሰብ ይመነጫል። ነገር ግን እኔ የስ ባልኩት ጉዳይ መልሽ ነው ማለት ይችላልው። አይሆንም ያልኩትን ይፈቅዳለው መልሽ። አልቀበልም ብዬ ይቀበላለው። ጥሩ አይደለም ያልኩትን ጉዳይ በሆነ ጊዜ ምጣለውን ጉዳይ በሆነ ጊዜ ወዳለው። አያችሁ እኔ ነኝ ግን ሐሳብ ይቀያየራል። ስለዚህ እናንተ አንድን ግለሰብ አንድን ቡድን በአንድ ወቅት ጥሩ ሆኖ ስለያያችሁት ሁሌም ጥሩ ነው ብላችሁ መከተል ገደል ይከታችኋል። አንድን ግለሰብ በአንድ ወቅት መጥፎ ነው ብላችሁ ስላሰባችሁት ወይም እነተም መጥፎ ሆኖ ስለተገኘ መጥፎነቱን ይዞ ይከተላል ለሚለው ይሄ የሰው ልጅ ቼንጂንግ ቢሄቨር ላይ ከብታችኋል ዳይናሚክ ቢሄቨር ላይ አለማመን ነው። ይሄ ውቀት ማጣት ነው። አሁንም የሰው ልጅ የባህል ውጤት ነው። ባህል ደግሞ one of the characteristics of culture is that of you know being dynamic ስለዚህ የሰው ልጅ ቼንጂንግ ነው በባህሪው። ልክ እኔ ድሮ ጸጉር ነበረኝ ከበዩ የታኩ አሁን እንደምታዩት ሆኗል። በፍጹም አልነበረኝም አሁን ጽማልጣ አሁን ያለኝ ነገር ወደፊት የሚጠፋ አለ አሁን የሌለኝ ነገር ወደፊት የሚመጣ አለ። እና ፊዚካሊም ቼንጂንግ ነኝ። እንደገና ደግሞ በጸባይውን በቋንቋውን ፎንስታንስ አሁን ፈረንሳኛ አልችልም ሁኖስ ከሆነ ጊዜ በኋላ 10 አመት ፈረንሳይ ብኖር 3 አመትም ብኖር 6 ወርም ላይ ቋንቋ ይለማዳል። አረብ ሀገር የሚሄዱ ኢትዮጵያችን ያው 3 ሁለት ወር ውስጥ መግባባት ይችላል ተሰማላችሁ ነው እችል ይሆናል። ሉክ እና ምን ለማድረግ ፈልገ ነው ቼንጂንግ ላይ ማመን አለብን። የሰው ሐሳብ የሚቀየር ነው። ስለዚህ ሐሳብ ላይ ሰው ላይ ትኩረት አድርጋችሁ ያንን ሰው ከጠላችሁ ሐሳቡን ትጠላላችሁ። ሰው ላይ ትኩረት አድርጋችሁ ያን ሰው ከወደዳችሁት ሐሳቡ ክፉም ቢሆን ልትወዱት ይችላልላችሁ።
ስለዚህ ሐሳቡ ምንድነው የሚለውን ብቻ ነው ማየት ያለብን ሰውን አይደለም ባዲያ ዞን ብልጽግና እኔ አፍራለሁ ይሄንን ላይ ማበት ብልጽግና ፓርቲ አገራዊ ፓርቲ ነው ብዬ ነው በአማርኛ ያወራ ያለሁት ኢንኬዝ ባዲያ ጉዳይ ብቻ ሳወራ አባዲያ ይጣቀማለሁ እንደምታውቁኝ ብልጽግና አገራዊ ፓርቲ ነው ብልጽግና ግን ልክ ትኩስ ድንች ተብሎ የተጠቀሙት አይነት ተረት ታቃላችሁ አይደለ ከላይ ያለ አካል ትኩስ ድንች ይለቃል ማህረካቢ ያለ አካል ይቀበላል መጨረሻ ላይ ደግሞ ሲወረወር ሌላ ተቀባይ ካለለ እዚህ ያለ ህዝብ ተቃጠልን ይላል ትኩስ ድንች ይዞ እንደዚህ አይነት ጉዳት ነው በህዝባችን ያደረሰ ያለው ከፌደራል ልክ አምፖልን መርጦ አምፖል ሁሉም ቦታ ተደራሽ አምፖል ሁሉም ቦታ ተደራሽ አለመሆኑን ማወቅ ተስኗቸው አምፖልን እንደ ምርጫ ምልክት ተጠቀሙ አንድ ይሄንን ወለታቸው ወረዱ አሁን ያዲያ ዞን ላይ አብዛኛው ህዝብ በጨለማ እንደሚያድር ያወቀ አመራር የሚበራ አምፖልን ይምራጡ ይላል ሱም በቀሳ ሎክ የሚበራ አምፖል ለለበት ህዝብ ከየት ነው አምፖል የሚመርጠው እኛ ያለን ባትሪ ነው ያለን ህዝቡ ያለው ባትሪ ነው በሲምቦሊክ ኤክስፕሬሽናቸው ራሱ ብንመጣ በእንት ነው በሲምቦሊክ ኤክስፕሬሽንን ብንመጣ ከኛ ጋር ካረንትሊ ማች የሚያደርግ ሲምቦል የትኛው ነው ቢባል ባትሪ ነው ይሄ እንግዲህ ምንድነው የሚያመለክተው ህዝባችንን ወርዶ የመረዳትን ጥበብ ፍላጎት የሚያመለክት ነው ኢዞሬፓ ባትሪ ዘው መጥቷል ሁሉም በየላይቭ መጨረሻ ማስቀምጠው እነት ነው ይሄ ላይቭ በገባበት መጨረሻ ማስቀምጠው እነት ነው ኢዞሬፓ ሁነተኛ ምልከታ ይዞ መጥቷል ስለዚህ ኢዞሬፓ በመምረጥ ፌክ የሆኑ የብልጽግና ካድሬዎችን ዳግመኛ እድል ባንሰጣቸው ደስ ይለኛል ስላዳመጣችሁኝ እዚህ ጋር ገመሰገናለሁ ሼር አድርጋችሁ መጣችሁ ይችላልላችሁ መልካም ምሽት ወዳጆቻችሁ ጡምገሌ